እንግዲህ እኛ ለውጥ ነው የምናቅደው፣ ለውጥ ነው የምናልመው ራዕያችን። ይሄ ለውጥ እውነት ሪያላይዝድ ይሆናል ወይ? ለአንድ ህፃን ራቁቱ እንደነበረ ህፃን ቆንጆ ጥብጥብ ተደርጎ ቆንጆ ልብስ እንዲለብስ ተደርጎ ምር ብሎ ወተቱንም እንዲጠጣ አድርጎ አላል ወዲያው በቃ ያ እንዲ ፍላሽ የሚያደርግ ደስታ አለ። እንዴት ነው ይሄ ላይቭ የሆነ ነገር መጽሐፍ ስታነቢ፣ በእርግጥ እዛ ውስጥ ያሉ ስቶሪዎች አሉ። የሆኑ የሆነ ነገር ውስጥ ትገቢያለሽ። መጽሐፍ ስታነቢ በቂ ነገር አለ እዛ ውስጥ ለመሆን። ግን እኔ አሁን በቃ ላይቭ ነገሩን አሁን ሞር ለሰርግ እንካፈላለን፣ ለቅሶ እንደርሳለን፣ የወለደ እንጠይቃለን፣ ሰውም ወደ ቤታችን ጠርተን ቡና ሻይ እንላለን። አዎ ትንሽ እስቲ አቅሜን እያየሁኝ ቀጥላለሁኝ። አቅሜን እያየሁ ደከም ከም ካልኩኝ የሆነ ፖይንት ላይ አቆማለሁ ማለት መጠኑን እየቀነስኩኝ